ኢትዮ ዲያስፖራ ራዲዮ ወራዊ የስነ ግጥምና ዮግ ገበታ በእናት ሬስቶራንት በጥበብ እንን መስጋና ወራህ ዳር የስነ ግጥምና ዮግ ገበታ አብይርስ ወጣት ወጣንያን አንቀፋ ገጣሚያን ወገጣሚያት የሚሳተፉበት ምሽት በጃዝ የስነ ግጥም አቅርቦት ተዋቂው ድምጻዊ ከያኒ በኃይሉ አጎናፍርና ሰጠኛጠና የሚያጅቡት ድንቅ ጽብ የጥበብ ድግስ ኖቬምበር 18 ቀን 2014 ከ6 ሰዓት ከ30 ፒኤም ጀምሮ በእናት ሬስቶራንት ይቀርባል። ስነ ግጥምና የስነ ጥበብ ስራዎች አድናቂ ከሆኑ ሰምተው ለመዝናናትና የቤተሰብ ምሽት በድምቀት ለማሳለፍም ከሻቱ ማክሰኞ ኖቬምበር 18 ቀን በእናት ሬስቶራንት በጥበብ እንኑር የስነ ግጥምና የወገበታ ምሽታችን ላይ ይታደሙ። አድራሻው 4709 ቻምብለስ ስትሪት አሌክዛንድሪያ ቨርጂኒያ። ለበለጠ መረጃ 202 294 788 ይደውሉልን። በጥበብ እንኑር።